ይሄ ታሽጎላታል። በቃ ምጣዱ ነው። ቁጥር ብሩን ብቻ አዩ። ይሄ ትንሽ እቃ ሰጥቶን ስንት ብር እንደሚቀበለን አላለም። ልጉ ካላችሁ ካም በኋላ አልቸገርም ማለት ነው። ሶላር የምትፈልጉ ልጆች ካላችሁ ካሁን በኋላ ብታዙኝ ያለምንም ጭንቀት እዚህ መጥቼ እገዛላችኋለሁ። ቦታው ራጉኤል ፊት ለፊት ግራውንድ ውስጥ ነው ያለው ማለት ነው። እሺ፣ አንድ እንድታስረዳ የምፈልገው ነገር አለ። 150 በ150 ማለት አሁን ለእሷ የገዛሁት ይሄ ነው። ይኸውልሽ ርዝመቱ ከስር ያለው ትልቅ ነው። ኖ ይሄኛውስ? ይሄ 100 በ100 ያልከው ነው። ሌላ ነው። 100 በ100 ሌላ ነው። ይሄም 100 የሚባል ነው። አይነቱ ነው። እሺ፣ አይነቱ 100 የሚባለው እቺ ነው። 100 ዋት ማለት በምንድን ነው የሚታወቀው? 100 ይሄ። ኦኬ፣ እዚች ጋር አለች። ይሄ 100 ነው። አይነቱም ደግሞ ይለያያል ነው። አቋረጥኩብህ፣ እያስረዳኝ ነበር። ይሄኛውስ? እሺ 150 በ150 ነው። የእሷን ማለት ነው። አብሶ የእሷን ነው በደንብ እንድታስረዳ የምፈልገው። ምርቱ ምንድን ነው? ይኸውልሽ አንቺ ይሄ ነው የሚያስቀር። ስለዚህ ሌላው ነገር እቃዎቹ ሲመጡ ሙሉውን እናሳያቸዋለን፣ ዋጋውንም ያለውን እነግራቸዋለን። ቴፕም ከፈለጋችሁ ጂፓሶች፣ የሌለ ነገር የለም። ከዚህ በፊትም እዚህ ቤት ታይቷል። እኔ አሁን አንዴ ውልክ አንተ ጋር መውሰድ ከጀመርኩኝ እህቶች ቢያዙኝም ቀጥታ አንተ ጋር ነው የምመጣው። እኔ መርካቶ በጣም ነው የምፈራች ስለሚያወዛግቡም አንዳንዴ የሆነ ነገርም ስለ ፌክ ነገር እና ከሰው ጋር ካልሆነ አልመጣም እኔ ለዛ ነው። ስለዚህ ከአሁን በኋላ ሶላር የምትፈልጉ እህቶች ካላችሁ እሱ ገጣሚ ነው፣ የትኛውም ሀገር ሄዶ ይገጥምላችኋል፣ ይሸጥላችኋል። ስለዚህ ዋጋውን ግን እኔ አሁን የገዛሁላት እህትን ዋጋ አሳያችኋለሁ። ያሉትን እቃ ሙሉ አሳያችሁና ዋጋውን እነግራችኋለሁ ማለት ነው። ያለው መርካቶ ራጉኤል ቤተክርስቲያን ፊት ለፊት ማለት ነው። ያረጀን የተሰጠ ለምንድን ነው? ካርቶኑ ያረጀን የተሰጠ ለምንድን ነው? ወይኔ ጆዬ፣ ጥንብ እኮ ነው። እኔ ከመኪና ላይ እንዴት ነው የማወርደው? መኪና የራሱ የሚከብደኝ ነው የሚመስለው። ማማ ኤሌክትሮኒክስ አሁን ያጠ ያ ግን ስንት ዋት ቢሆን ነው ጆዬ? በዛ ጋ ያለው ከልጁ ቀጥሎ ያለው ትልቁ 250 በ250 እንትኑ 20 ምናምን ይዛል። 20 አምፖል የመያዝ አቅም አለ አሉ በደንብ አሉ ወላህ ታሽ። እሺ ይሄንን ነገር ማብራሪያ ስጠኝ። ምንድን ነው ይሄ ነገር? ይሄ ነገር ማብራሪያ ስጣቸው ለነሱ። ነገር መቋረጡ አምፖሎቹ ደግሞ እየሰሩ መሆናቸው ሁሉ ነገር እንግዲህ የሚያደርገው ፕላስ ዩኤስቢ ሰፖርተር አለ እና ዩኤስቢ ያለው ሞባይል ቻርጃቸው ራሱ መጠቀም ይችላል። ይህኛው ደግሞ አምፖል ናቸው። 10 አምፖሎች ናቸው እያንዳንዱ 12 ቮልት ነው። ይህኛው ደግሞ እነዚህን አምፖሎች ሬጉሌተሩን ከባንኩ ጋር አጠቃላይ ኢንስቶል የምናደርግበት ገመድ እንደ ኤሌክትሪክ ገመድ የምታገናኝበት ማለት ነው። በቃ ይሄ ብቻ ነው ኮተቱ።
በጣም ብሩ በዛ ግን እንትኑን አሽጎልኛል። እሺ ከዛ በኋላ ደግሞ ይሄ ነው። ስለዚህ ማብራሪያ ያስጣቸው። ይሄ ድንጋይ ነው በጥቅሉ ጆይ፣ ምንም ማብራሪያ ያስፈልገው። ይሄ ያው ደግሞ ባትሪ ነው እንደምታየው 150 አምፒየር ነው። ባምፒየር ሊቨርስ ይደረግ ማለት ነው። ቮልቱ 12 ቮልት ነው። ስታንዳርድ ነው ካለ እና ከፓኔል የመጣውን ፓወር የሚያጠራቅምልሽ። አዮ የምን ሀገር ምርት ነው? ከዩኤስኤ ነው የሚመጣ። ተቀበለ። ይሄ ታሽጎላታል። በቃ ምጣዱ ነው። ቁጠር ብሩን ብቻ እዩ። ይሄ ትንሽ እቃ ሰጥቶን ስንት ብር እንደሚቀበለን አላለም። እሺ እሺ፣ ስንት ነው እሱ? እና 45,000 እኮ አይደለም የሚወስደው። ለምን? አይ አሁን እኮ ከዚህ ላይ 1,000 ምናምን ብር ቀንስ። እሺ አጠቃላይ የኔ ውዶች የተገዛው ማለት ነው፣ እኔ የሰጠው የውላቸው 45,000 ብር ነው። ከ45,000 ላይ ግን 1,000 ስንት መሰላችሁ? 43,500 ብር ነው ማለት ነው እቃው የተገዛው። ስለዚህ 1,500 ብር መልስ ይሰጠናል ማለት ነው። ይሄው እንደምታዩቸው ጂፓሶች አሉ፣ በጣም ትልልቅ ብዙ። እና የምትፈልጉ ካላችሁ ካሁን በኋላ አልቸገርም ማለት ነው። ሶላር የምትፈልጉ ልጆች ካላችሁ ካሁን በኋላ ብታዙኝ ያለምንም ጭንቀት እዚህ መጥቼ እገዛላችኋለሁ። ቦታው ራጉኤል ፊት ለፊት ግራውንድ ውስጥ ነው ያለው ማለት ነው። እቹ የገመድ ማስረስቶን ነበረ። ስንት ሜትር ነው ገመዱ? ስንት ሜትር ነው ፓኔል ኬብል? 10 ሜትር ወደ ባሱ የሚሄደው ማለት ነው። ይሄ ግን ያችኛው ገመድ ብቻ መስላኝ ነበር። ምን ይሄ ገመድ 10 ሜትር ጣራ አለ ስል አባሌ ገባ። አንዳንዴ ማለት ነው ያው ዞሮ የሚመጣበት ቦታ አሁን እንደ እንትን ማየት የለብህም። ቤተክርስቲያን ራሱ 15 ሜትር ነው። ለቤት ነው እናንተ? ለቤት ነው። ቤተክርስቲያን 15 ሜትር ነው የሚወስድ። ከዛ በላይ እሱ እኮ እየተሰራለት በመሀል የሆነ መውጫ ሊኖር ይችላል። አሁን ከእንደዛ ተገምቶ ነው እንጂ ቤተክርስቲያን ከማማው ላይ ወደታች 15 ሜትር ነው የሚሰራው። ይሄ እኮ 5 ሜትር ነው። ከዚህ እኮ 5 ሜትር ያ ነው። እኔ መሰለኝ ያቺ ክቧ ብቻ ነበረች። እኔ ሶላር ገዝቼ ስለማለቅ ነው ከምጣዱ ወደ ባትሪ የሚገናኘው። እርግጠኛ ነው? አያንስማ። አይ በቃ